ከኢቢኤስ ቴሌቪዥን ሳምንታዊን የነጭት ፕሮግራማችን ነው በመከታተል ላይ የምትገኙት። የዛሬው የነጭት ፕሮግራም እንግዳችን ልደት አብሮናል እስከመጨረሻው። ልደት ቀደም ሲል እንግዲህ ያወራናቸው ነገሮች ነበሩ። በነገራችን ላይ ኢትዮጵያ ውስጥ የወንድ የቁንጅና ውድድር ተካሂዶ ያውቃል? አዎ ስንት ጊዜ ያውቃል? ማስታውሰው ሁለት ፕሮግራሞች ተካሂደዋል። መጀመሪያ እንደውም ጅማ ነው የተዘጋጀው። ኦኬ። ሚስተር እና ሚስ ጅማ ነበር። አዎ የወንድም የሴትም ነበር። እኔ ነበርኩ ያስተማርኳቸው። እሺ። ሁለተኛ ደግሞ ሚስ ቱሪዝም እና ሚስተር ናዝሬት ተዘጋጅተው ነበር አዳማ። ኦኬ። እኔ ደግሞ ልመጣ ስል የጀመርነው ነበር ከፎቶ አቤል ጋር የጀመርነው ነበረ ሚስ አዳማ እና ሚስተር አዳማ። እሺ። እና ተካሂዷል። እኔም ከመምጣቴ በፊት ከሞዴል ማቲ ጋር አውርተን ነበር ሚስተር አዲስ አበባ ለማዘጋጀት። እሱ ሚስተር አዲስ አበባ ሆኖ ኖርዝ ኮሪያ ሄዷል። አዎ ማቲ ያ ኢትዮጵያን ወክሎ ሄዶ ተወዳድሮ ነበር። እሺ። ያው ስላልነበረ ውድድሩ ለዛ ውድድር እንትን ማድረግ የሚችል ሰው ሄዶ ተወዳድሮ መጥቶ ነበር። ሜቢ ብኖር ኖሮ እዛ ኢትዮጵያ ሁለተኛው ዙር ላይ እኔ የሚሄድበት አጋጣሚዎች ነበሩ እና እሱ እዛ ሄዶ ኤክስፔሪንሱን ስላገኘ ከማቲ ጋር ልናዘጋጅ አስበን ነበር፣ ሚስተር አዲስ አበባን ማለት ነው። ያው አሜሪካ ቀደመች፣ አጋጣሚ ወደ መጣክ። እንዴት ነው ግን ተወዳዳሪዎች አሁን ብዙ ጊዜ ወንዶች እንዲህ አይነት ነገርን አይመርጡትም ወይ አልተለመደም? እኛ ግን ለሴት ይሻላል እንጂ እንደውም ሴት ልጅ ጥሩ ከሆነች እንዲሁ ፊዚካሊም መልኳም ከእንደገና ትምህርቱ ምንም የሆነ ጥሩ ከሆነ ሰዎች ራሳቸው ይገፋፏታል። ለምን ቁንጅና ውድድር አትወዳደር ይባላል። በተለምዶ ራሱ ወንዶች ላይ አልተለመደም፣ እንደውም እንደ ነውር የሚቆጥሩት በጣም በርካታ ኢትዮጵያኖች አሉ። ስቲል አይደለ አይደለ ይሄ ነገር በጣም አለና እንደው ሰዎች ሲመጣሉ ለመወዳደር የወንዶች የቁንጅና ውድድር እናዘግ ተመዝገቡ ብላችሁ ስትሉ የሚመዘገቡ ሰዎች አሉ። የሚገርምሽ ከዛ ውስጥ ብዙ ፒክ ያደረግናቸው ለሞዴልነት የሚሆኑ ብዙ ልጆች ነበሩ፣ ከጅማው ላይም ከአዳማው ከናዝሬቱም ላይ። ስፔሻሊ ናዝሬቱ ላይ በጣም በቃ ሞዴል መሆን የነበረባቸው ልጆች አጋጣሚውን ስላላገኙ ወይም አዲስ አበባ ስላልኖሩ አጋጣሚውን ያጡ ልጆች ነበሩ። የተወሰኑትን እኛ እንትኑ ላይ ለማስገባት ሞክረናል። ያው የራስ እንትን ደግሞ ይወስነዋል። አንድ ሰው መንገዱን ሲሰጥ ከዛ በኋላ የራስ ሁኔታ ይወስነዋል። እሱን ነው የምልሽ። ውስጣዊ ፍላጎት ማለት ያ ነው። ውስጣዊ ፍላጎት ከሆነ ምንም አይነት ነገር ቢሆን የሚመጣውን ሀስል በሙሉ ተቋቁመሽ መግባት መቻል ነው። እንደዛ አይነት ነገሮችን ለማድረግ ሞክረናል። እንዳልሽው በሴት ያው ሞዴሊንጉም ብዙ በሴት ነው። ያው ፓወርፉል ስለሆነ የሴት እንትን ከወንዱ በተሻለ የሴቶች እንትን ጥሩ ይሰሩበታል፣ ጥሩ ይጠቀሙበታል። ግን ከዛ በመለጠ ለምሳሌ አሁን የሙሽራ ልብስ ቢዘጋጅ ወንድና ሴት ነው የግድ የሚሰራው። ለወንዱ የሙሽራ ልብስ ይዘጋጅለታል፣ ለሴት የሙሽራ ልብስ ይዘጋጅ ያ እንደዚህ እያለ ቆንጆ ሴት ስትወጣ ወንዱ ቢያጅባት ውበቱ ሞር እውነታን ነገሩ እዛ ጋር ይፈጥረዋል። ከዛ ነው እንትን ያደረገው። የሴቶቹ እንትን ያው ምንም አጠያያቂ አይደለም፣ ግን የወንዶቹ አሁንም ገና ነው ያለው። ገና ብዙ መውጣት የሚችሉ ልጆች ይሄ ነገር ያልገባቸው እንዴት ምናምን ብለው የሚያስቡ ልጆች እነሱ ገና አሉ እንጂ አሁን ሲወጡ ወጣትም ሆነው ይህን ነገር መቀበል ያቃታቸው ብዙ አሉ። ሲወጡ ያገኙታል ጥሩ ነገር እንደሆነ፣ እስከ ዛሬ የቆዩበትንም ጊዜ እንዴት ምናምን ብለው የሚጠይቁበትም ሁኔታ ይፈጠራል። ምክንያቱም እኛ ማንንም አላየንም ነበር፣ ግን ቀስ እያልን ስናደርግ ያው ተቀባይነቱ በጣም እንትን አደረገ። አሪፍ አሪፍ ሞዴሎች ደግሞ አሁን መጡ። ከእንደገና ደግሞ አሁን አሪፍ አሪፍ ልጆች ይመጣሉ። አንተ ግን ባሳለፍኩ ጊዜ በዚህ በሙያ ውስጥ 5 ዓመት ነው ያልከኝ፣ ምን ያህል ጊዜ ቆየ ከአጠቃላይ እስካሁን ካለው? አሁን ሞስ ወደ 7 ዓመት ነው። ወደ 7 ዓመት ሆነ። በዚህ 7 ዓመት ውስጥ እንደው አንዳንዴ ቻሌንጆች ጋር አልገጠሙም? በተለይ ከህብረተሰቡ አመለካከት አንጻር ከፋሚሊ ቻሌንጆች አሉ። ቻሌንጁ ግን በማህበረሰብና በቤተሰብ በኩል ሳይሆን ስራውን ስራዬ ብሎ ለመያዝ አንዳንድ የሚያበሳጩ ነገሮች ይኖራሉ። ስራውን በቃ ከዚህ በኋላ አልሰራም ምናምን የምትያቸው ነገሮች
እነሱ ነገሮች ይፈጠራሉ ግን ያው success ለመሆን ባንድ ነገር የግድ እነዚህን ነገሮች ማለፍ ያስፈልጋል። በቤተሰብ እናቴ በጣም አንደኛ ደረጃ ደጋፊ ነች። ደጋፊ ነች። በጣም አዎ በጣም እዚህ አጋጣሚ እንደውም አመስገን ፈልጋለሁ። በጣም ደጋፊ ነች። ትወድልኛለች። ፋሽን ሾው ሳዘጋጅ ትመጣለች፣ ታያለች፣ ትመለከታለች። አዎ በጣም ነው እንትን የምትለንና ማዳላት እንዳይሆን እንጂ ሌላ ፋሽን ሾዎች እኔ የማልሰራባቸው ምናምን ከሌሉ እንደዛኛው አያምር ምናምን ትለኛለች። እኔ እንደሌለው ኦፍ ኮርስ እንደዛው ነው መሆን ያለበት። በፋሚሊ በጣም ድጋፍ አለ። በማህበረሰብ፣ በጓደኛ፣ በአካባቢ ምናምንም በጣም የዘፈሬ ልጆች ደጋፊዎች አንደኛ አድናቂዎች ናቸው። ቻሌንጆች የምትላቸው ስራው ላይ ያው ቻሌንጁ ስራውን ይዞ ለመውጣት ኑሮዬ ለማድረግ ኑሮ እነሱ ነገሮች ናቸው እንጂ በማህበረሰቡ ምናምን ምንም የደረሰብን ነገር የለም። እንደውም ጥሩ ነው የነበረው። በጣም እንደውም አነሳስቶናል። እንዳልከው በጣም ብዙ ቻሌንጆች ሊኖሩ ይገባል። እንደ አዲስ መጀመር ማለት ከሆነ አንድ ነገር እና ያን ሁሉ አልፎ አሁን ደግሞ በጣም ጥሩ ተቀባይነት እያገኘ እንዳልኩክ በየቦታው የፋሽን ሾው ዝግጅቶች ይዘጋጃሉ። ሰውም ፋሽን ሾው ላይ ልበል ብሎ እስቲ ፋሽን ሾው ላይ ብሎ መውጣት ጀምሯል ከቤቱ። እንዲህ አይነት ነገር በተለመደበት ሰዓት አንተ ደግሞ ጥሎ ወደዚህ መጣ። ያኔ ነገር ስትሰሚ ኦ በጣም በቃ የሰራሹ ነገር ማንም ሰው አሪፍ ነው የሰራው ሲባል ደስ ይላል። በጣም ደስ ይላል። አሁን ጥሩ ነው ሞራሉ ይመጣል። አሁን እንደዚህ ሲሆን እኮ ኦልሞስት ገቢውም እየጨመረ ነው። ያ ስለዚህ ጥሩ የሆነበት ሰዓት ላይ ነው አንተ ወደዚህ ሀገር የመጣኸው። ትክክል ነህ። በውሳኔ አልተጸጸትክም? እሱን አታሽብኝ። ያው ማማረር አያስፈልግም፣ ግን ስራ በጣም ብዙ ስራ ነበረ። አክቹሊ የመጣሁትም እዚህ ለፋሽን ሾው ስራ ነው። ለስራ ነው የመጣኸው? እና እዛና እዚህ ያለውን ነገር ሳየው እዚህ አሁን ሌሎች ወይ ነጮች ምናምን ስትተዋወቂ ሞዴል ነው ምናምን ሲባሉ ነፍሳቸው ነው የሚጠፋው። ኦ ምናምን በቃ ኬናቲክ አውሮግራፍ ፎር ዩ ምናምን ምናምን ይላሉ። በቃ በጣም ይደሰታሉ። ግን በሀበሻው ኮሚኒቲ በኩል ደግሞ ስታየው የፋሽን ሾው እንትን ትንሽ ገና ኢትዮጵያ የነበረው የመጀመሪያው አይነት ኢትዮጵያ አድጓል። በጣም ኢትዮጵያ አድጓል። ምክንያቱም ኢትዮጵያ እያንዳንዷን እኔ ኤክስፔክት አድርጌ የመጣሁት በቃ እንዴት አይነት መድረክ ልንሰራ እንችላለን ብዬ በቃ ከራሴ ጋር ቢዚ ሆንኩኝ። እዚህ ልክ ስመጣ በጣም ገና ነው። ቴክ ሚ ባክ ወደ አው ወደ ነበርኩበት። ምክንያቱም እኮ ልደት ኢትዮጵያ ያሁን የምናወራቸውን ሌቭሎች እያደገ ነው የምንለውን ነገር ከህዝቡ ጋር እኮ ነው አብሮ ህዝቡ እድገቱን እያየው ነው። እዚህ ሀገር የመጡት ሰዎች ምናልባት አንድ ሰው ከአስር አመት በፊት እዚህ ሀገር ከመጣ በአስር አመት ውስጥ ያለውን የኢትዮጵያ ለውጥ ምንም አያውቅም። አብዴት አይደረግም ማለት ነው ያለው እውቀት። ያው እዛ ላይ ነው ግን ይገባቸዋል። ኢትዮጵያ ውስጥ እንደዚህ ያለ ይሰራል በሞዴሊንግ እንደዚህ ምናምን ይላሉ። ነውር ነው። አረወረድ ያለ የለም ትንሽ እዛና እዚህ ልክ አይመጣም። ያው እንግዲህ ኦልሬዲ መጥቻለሁ። አሁን መመለሴ ስለደረሰ መመለስ ወደ ኢትዮጵያ እያሰብክ ነው? አዎ ኦፍኮርስ፣ ሁሌ ማስበው ኢትዮጵያ። እኔ እዚህ ስጋዬ እዚህ አለ እንጂ እንዳለ አእምሮ ሀሳቤ ኢትዮጵያ ማስበው እዛ ነው። ኤቭሪ ነገሮቹን አሉ ይከታተላሉ። ማምን ስራ እንደሚሰራ ሞዴሊንግ እንዴት እንደሆነ ፊልሙ እንዴት እየሄደ እንደሆነ ምናምን ያ ብዙ ልጆች ይጽፉልኛል። እዛ ጽፋለ። ያው እንግዲህ ሲሄድ ደግሞ ያው አሁን ተመልሼ በሰፊው ገባበታለሁ እያልክ ነው። እዚህ ሀገር ከመጣ በነገራችን ላይ አንድ ነገር ሳላነሳ እንዳላል እኔ ያው ፋሽን ሾው ስታሰራ ምናምን አይቻለሁ፣ ፊልሞች ላይ ምናምን እንዳልኩ አይቻለሁ። ግን እንደዚህ መድረክ ስታስተዋውቅ አይቼህ አላውቅም ነበር እና ለመጀመሪያ ጊዜ አንድ ስቴጅ ላይ ተገናኝተናል እና ጥሩ የማስተዋወቅ ችሎታ አለ። ስፔሻሊ ያንተን ሰዎች ሲመጡ ነው። እንደውም ብዙ ጊዜ ስቴጁን እለቅልህ ነበረ። ሞዴሎች ምናምን ሲመጡ በደንብ ኢንፎርሜሽን አለ ስለ ሁሉም። ወይስ አብረሃቸው ስለሰራ ጓደኞች ስለሆኑ ነው? ወይስ ስራ ይብልክ ስለ ሞዴሎች ባክግራውንዳቸውን ያላቸውን ፕሮፋይል ታጠናልክ? ያው መድረክ ስትመሪ መጀመሪያ ስለ መድረክ ሁኔታ ያው ኢንፎርሜሽን ትወስጃለች ከአዘጋጆች። አሁን የመጡት ሞዴሎች ማላቃቸውም ማልግባባቸውም ነበሩ። ግን ያው እንትኑ አለኝ ማን የት ሀገር ሄዳ ቁንጅና ወድ የተወዳደረች ምን እንዳለች አሸንፋ እንደመጣች ከነ እንትኗ ከነ ማረጓ ምናምን ያው ኢንፎርሜሽን አለች። እሱን ተወስጂና ያው መድረክ ማስተዋወቅ ስራ ያው እነሱን ፕሮሞት ማድረግ ነው። ፕሮሞት ማድረግ ማለት ነው። ብዙ የቁንጅና ወድድር መድረኮችን መርቻለሁ።
ከክፍለ ሀገርም አዲስ አበባም እዚህም አሜሪካም ከዛ የመነጨ ነው። ያው ምን ያህል የሚከብድ ነገር አይደለም። ሞዴሎቹም ፕሮሞት ማድረግ ነው። ሞዴሎቹ ምክንያቱም እዛ መድረክ ላይ ወጥተው ራሳቸውን እከሌ ነኝ እነዚህ ነኝ ብሎ ስለማይናገሩ የሚያስተዋውቅ ሰው ነው ፕሮሞት የሚያደርጋቸው። እነሱ ስራቸው የተሰጣቸውን ልብስ አስተዋውቆ መግባት ነው። ከዛ የመነጨ ነው። አሪፍ ነገር ነው። አሪፍ ነገር ይዛሃል። ና አሁን እየሰራ ያለው ግን እዚህ አሜሪካ ነገር በዲጄነቱ ብቻ ነው እንጂ ይህን ነገር በጎን እድሉን አላገኘ? እዚህም እኮ ስቴጅ ይዘጋጃሉ። እዚህ ስቴጆች ይዘጋጃሉ። ሁለት ጊዜ የመጣሁትም እሱን ለማድረግ ነው። ያው አትላንታ ደግሞ ትንሽ ቀዝቀዝ ያለ ነው። አትላንታ ነው የቆየሁ አንተ? አብዛኛውን አትላንታ ከአመት ምናምን በላይ አትላንታ ነው። ገና አሁን ወደ ዲሲ ሙቭ ካረግ ወራቶች ናቸው። ግን ትመጣ ነበር? አልፎ አልፎ እመጣለሁ። እንደዚህ አይነት ዝግጅቶች ሲኖሩ ያው ምንሸዋ ኢንተርቴንመንት ምንም ዝግጅት ሲያዘጋጅ ቀድሞ እኔ ጋ ነው እንትን የሚያደርግ። ተስማምቼዋለሁ እነሱ እና ያው መድረኮች ሲኖሩ እየመጣው እንትን አደርጋለሁ። ሞዴሎቹን ፕሮሞት አደርጋለሁ፣ መድረክ እመራላቸዋለሁ። አትላንታ ደግሞ ብዙ እንደዚህ የለም። አንድ ፕሮግራም ተዘጋጅቶ ነበር እንደ ፈንድ ራይዚንግ ነገር፣ እዛ ላይ መድረክ መራውላቸው። አድማስ ሬዲዮ ነበር እዛ፣ ወደውታል። ቆንጆ ነው ያለው። ብዙ ኦፖርቹኒቲ ያው ትንሽ ጠበብ ይላል፣ ግን ምንም ብሎ ምን ይሆናል ብለን ነው አሰብና የመጣ ነው። ግን የባለጠ ጠቦ ነው ያገኘ ነው። ግን ምንም ብሎ አሜሪካን ኑሮን ለማድረግ የሚያስችል ነገር አላየህም ማለት ነው። አልተመቸህም? ይገርማል። ምንም አልተመቸም። ዋው! እሺ ይሁን። ለማንኛውም እንግዲህ ቴንክ ዩ በጣም እኔ እዚህ ስለመጣ በጣም አመሰግናለሁ። የቀረው ነገር ምስጋና ነው ብዬ ገምታለሁ። ኢትዮጵያ ይከታተላሉ ይሄን ፕሮግራም ብዙ ኢትዮጵያኖች፣ ከዛም ውጭ አውሮፓና አረብ ሀገርም አሉ። እንዲሁም ደግሞ እዚህ አሜሪካ የሚተላለፍ ፕሮግራም ነው እና ማመስገን የምትፈልገው ሰው ካለ አሁን እድሉን እንሰጥሃለሁ። ያው እንደ ፕሮግራም ቅድም እንደተናገር ነውም እንደ ፕሮግራማችንም መግቢያ የዲጄ እንጌት ሀዘን ምክንያት በማድረግ ነው ለቤተሰቦቹ ለጓደኞቹ መጽናናትን እግዚአብሔር እንዲሰጥልኝ ነፍሱንም በገነት እንዲያኖርልኝ እንጠይቃለሁ። አሜን። በተረፈ ማመስገን የምፈልገው እናቴን ነው። መጀመሪያ እናቴ ኤልሳቤት ወርቁ ትባላለች። ብዙ ነገር ናት እናቴ። ያው እሷንም ለማየት ነው ወደ ኢትዮጵያ የሚሄደው። ሌላው የሰፈሮቼ ልጆች ፍላሚንጎ፣ ኦሎምፒያ በጣም በቃ አይኔ ላይ ነው ያሉ ሰፈሬ። የሰፈሮቼ ልጆች በጣም አመሰግናለሁ። በጣም ነበር የሚያበረታቱ የሚያከብሩኝ። እግዚአብሔር ይስጥልኝ። እንዲሁም የሚስ ሞዴሊንግ ስኩል ባለቤት ሳምሶን ከበደ፣ እሱ ነው ወደዚህ ሙያ ውስጥ እንድገባ ያደረገኝ። ሞር እስካሁን ያለሁበትንም ነገር እሱ ነው እንትን ያደረገኝ። እሱን ማመስገን እፈልጋለሁ። ምነው ሸዋ ኢንተርቴንመንትን አመሰግናለሁ፣ እሱ ነው ወደዚህ ሀገር ያመጣኝ። አትላንታ የምሰራበት ቤት ምንም ነገር እንትን ሳይለኝ ስራው እንድገባ ያደረገኝ የኑ የሚባል ቤት ነው የምሰራው አትላንታ። የኑ ባለቤት አለማየሁ፣ እሱም በጣም አመሰግናለሁ። እንዲሁም ኢቢኤስን በጣም አመሰግናለሁ። ሁላችሁም ወዳችኋለሁ። እግዚአብሔር ይስጥልኝ። እሺ እንግዲህ ተመልካቾቻችን ስትከታተሉት የቆያችሁት ከኢቢኤስ ቴሌቪዥን ሳምንታዊውን የንጭት ፕሮግራማችንን ነበር። የዛሬው ፕሮግራማችን እንግዳ የነበረው ሞዴል እንዲሁም የፊልም ባለሙያና ዲጄ ልደት ተስፉ አብሮን ነበረ ለአንድ ሰዓት ያህል። በቆይታችን እንደተዝናናችሁ ተስፋ አድርጋለሁ። ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ።